فكر اسك مكابر دراسي حديث على ماي تراكي وقايو نقاط فكر اسكمك عمر ሆነው የተኙትን ቅልፍ ራፍትም አይሆናቸው አለ ይሁን እንዴት እግራቸው ተሸክመውን አታይም ይህን በደምና ባፈር ባሽዋ ጭምር የተመረገ ዳባ በእግራቸው ተሸክመው የተኙትን ቅልፍ የሚያሳርፍ ነው ታዲያው ኋላ ሙቅና ልጠባቸው አይነቁም ቀስቀዛ ነው እንጂ ሙቋ አያነቃም እኮ እንግዲህ አሳሙቂና ጠቢያቸው ይሁን በፈቃዱ የመነኩሴው ነገር በዳባ ተጠቅሎ ከታሰረበት ሲፈታው በደምና ባፈር ባሽዋ የተጨማለቀው ዳባ ከውጭ እንደሚያሳየው የሚያጸይፍና የሚያስፈራራ አይደለም ሾና ጋሬጣ ይወጣለት አሁንም ከነደሙ ያልወጣለት ከነጋሬጣውና ከነሾው እንዳበጠ ይሁን እንጂ መልካም እግር የነበረ ለመሆኑ ምልክቱ አልጠፋም ይልቁንም የረጋው ደም ከላዩ እየታጠበ በጥራ መጠን መልካምነቱ ደና ሆኖ እየታየ ሄደ። እባክህን ንግር ይልኝ አየህ አሁን ይህን ንግር ይዞ ጉዞ ይሄዳል ሰው አለች በዛብሽ ውበቱ የይሁን በፈቃዱ ምሽት እንዴት ይውስጡን አለሳለስ ብታይ ጭራሽ መሬት ነክቶ ማውቅ የወይዘሮ እግር ይመስላል ምን ነበር ያሉኝ ባክሽ አንድ ትልቅ ሹመት ሊሾሙ የሚሄዱ ናቸው የትልቅ መለኩሴ ልጅ ሳይሆን አይቀሩ አይ እንዲያ እንጂ እኛ ሊቃውንት ደግሞ ብለህ ብለህ መለኩሴ ልጅ ወልዳል በላ አለች በዛብሽ እየሳቀች በአንድ ቤት አንድ ሊቃውንት መቻነሰ ጎጃም የተደነቀበት ያንቺ ሊቃውንትነት ይበቃናል አለ ይሁን አሽሙር ባስጌጣው ፊት ፍርጥም ብሎ ምሽቱን የጎድን ይያየ መቼም ታንተ ሻላለሁ ባይሆን እንኳን መለኩሴ ልጅማ ወልድ መሆኑን አውቃለሁ አለች በዛብሽ የደስ ደስ ባለው ፍርጥምታ የጎድን የሚያዋትን አይኖች የጎድን ይያየች እና አባ ተግባሩ መለኩሴ አይደሉ ለምን አንድ ብቻ እንኳን አይደለም አራት ልጆች አሏቸው ሳይመን ኩሴ ወለዷቸው ናቸው ከመለኩሴ ወለዷቸው ናቸው አሉ። ታዲያ እኔ አባት ሳይመን ኩሱ ሊወልዱ አይችሉም ያለሽ ማን ነው? ሳይመን ኩሱማ ሊወልዱ ይችላሉ። ሳይመን ኩሱ ወለዱት የመለኩሴ ልጅ አይባልም እንጂ ያለዚያ አንተም የኔም አባት መልኩሰው ስለሞቱ የመለኩሴ ልጆች መባል አለብን። ታዲያ እንዴው አብዛኛው ሰው የመለኩሴ ልጅ መባሉ ነው? እውነትም እሽቴ ሊቃውንት ሆናልኛለች አለ ይሁን ክርክሩን ትቶ ጉንጯን እየደባበሰ በክርክር ልትረታው ነበር በመደባበስ ረታት በይተነሽ እንግዲህ አለ እርጥብ እጆቿን በግራ ቀኝ ትከሻዎቹ ላይ ጣል አድርጋ እቅፉ ላይ የወደቀች ምርኮኛውን ተነሺ የፍየል ሞራ እና ቅልጥና ቁስላቸውን ሁሉ ቀብተን በንጹህ ራሽ ጥቅልል አድርገን እንሰራላቸው እግራቸው በሞራ ታጅሎ ያደረ እንደሆነ ነገ ጋሬጣና ሾ በገዛጁ እየተፈተለከ ነው የሚወጣ ማታ በራት ጊዜ ባልና ምሽቱ መነኩሴውን ቀስቀሰው ለማብላት ቢሞክሩ የተጫናቸውን ቅልፍና ድካም እጅግ ከባድ ሆኖ አልንቀሳቀሰ ስላሉ
እንዲሁ የጋራ ተሸክመው ወስደው እንግዳ ሲመጣ እንዲተኛበት ተሰናድቶ በሚኖረው መደብ አስተኛቸው። መንገደኛው በበነጋው በጣም ከረፈደ በኋላ ቢነቁ እግሮቻቸው በዳባ ፈንታ በጨርቅ ታስረው የቁስል ስሜት ይሰማቸው እንጂ የብጠቱ ክብደትና መነዝነዙ ጠፍቶ ራብና ድካም ወደ የመጡበት ሄደው በጠቅላላው ቀሏቸው ስላገኙ ደስ አላቸው። ከዚያ ተነስተው ውጭ ደርሰው ተመልሰው ፀሐይ ለሞቅ ደጅ መቀመጣቸውን በዛብሽ አየችና ሙቅ ውሃ ጨው ጨምራ አምጥታ እግሮቻቸውን ዘፍስፋላቸው ትንሽ እንደቆዩ ጋሬጣውም እሾሁም በገዛ እጁ ልክ እያለ እየወጣ በውሃው ላይ ይንሳፈፍ ጀመር። የቀረው ትንሽ ጫን ሲሉት ይሁን በፈቃዱ እንዳለው እየተፈተለከ አንድ ሳይቀር ሙልጭ ብሎ ወጣ። አባ ዓለም ለምኔ እግራቸውን በዛብሽ በንጹህ ውሃ ለቅልቃ አድርቃላቸው ሰብሰብ አድርገው ሲቀመጡ ባለፈው ቀን የነበረው ስቃያቸው ራባቸው መንገላታታቸው ሁሉ ባንድ ላይ ታያቸውና ከዚያ የገላገሏቸውን ሰዎች የሚያመሰግኑበት ቃል አጥተው እንባ ባዘሉ አይኖች በዛብሽን እያዩ ከንፈሮቻቸው እየተንቀጠቀጡ ዝም ስላሉ ምን አባቴ አለች በዛብሽ። ምንም አይደል፣ የትናንተ ጭንቀቴና የዛሬ ድሎቴ ታይቶኝ ነው። የእግዚአብሔር መሳሪያዎች ሆናችሁ ላደረጋችሁልኝ አድራጎት የምለው ጠፍቶኝ ነው። ትንሽም ትልቅም ላደረገ አመስገኛው ቃል እግዚአብሔር ይስጥልኝ ስለሆነ እሱን ማለት ውለታችሁን ወደ ተራ ውለታ ደረጃ የሚያወርድብኝ መስሎ ታይቶኝ ሌላም የምለው አጥቼ ጨንቆኝ ነው አሉ አባ አምባቸው ቸርፈፍ ብሎ በሻከረ ድምፅ። የእግዚአብሔር እንግዳ እያለ ለሚመጣ ሁሉ ከምናደርገው የተለየ ምን አደረግን ሁሉ? እናንተስ በጎ ስራ መስራት ልማዳችሁ ሆኖ ለእኔ የሰራችሁት ከሌላው የተለየ አይመስላችሁም ይሆናል። ነገር ግን እኮ የበጎ ስራ ዋጋው ከፍና ዘቅ የሚለው በጎ ስራ የሚሰራለት ሰው በሚገኝበት ሁኔታ መጠን ነው። እንዴት ያሉትን አላስተዋልሁትም አባቴ። ለኔ ያደረጋችሁትን በጎ ስራ እንደኔ እርቦት ደክሞት እግሮቹ በጋሬጣና በሾህሽ ባሆነው መንቀሳቀስ አቅቶት አይኑ እያየ አውሬ እንዳይበላው በፍርሃት ላልተጨነቀ እንዲሁ ብቻ መሽቶበት ማደሪያ ፍለጋ ለሚመጣ ብታደርጉለት አስቀድሞ ወደ ቤታችሁ ሲመጣ ለማግኘት ተስፋ ያደረገውን መስተንግዶ በማግኘቱ ማመስገኑም ባይቀር ለበጎ ስራችሁ ልዩ ዋጋ አይሰጠውም። እኒህን የመሰሉ ችግሮች ሊደርሱበት ለማይችሉ በዚህ አልፎ ለሚሄድ አንድ መኳንንት ብታደርጉለት ግን እንዲያውም እናንተ ቤት ገብቶ በመስተናገዱ ትልቅ ውለታ እንዳደረገላችሁ ቆጥሮ እንድታመሰግኑት ይፈልጋል። ስለዚህ በጎ ስራ በጣም ለሚፈልጉት ዋጋው እጅግ ብዙ፣ በመጠኑ ለሚፈልጉት ዋጋው መጠነኛ፣ ለማይፈልጉት በጭራሽ ዋጋ የሌለው ነው ማለቴ ነው። ይገርማል። እንዴት አወቁት አባቴ? አንዳንድ የእግዜር እንግዶች ጠላ በሌለበት ይመጡና ልክኛ እንደምናድረው አድረው ሲሄዱ ሰድበውን ወይም ረግመውን ይሄዳሉ አለች በዛብሽ እንደ መሳቀ ብላ። ይሁን በፈቃዱ ወደ መንደር ሄዶ ከቆየበት ሲመለስ እንግዳው መነኩሴ እግሮቻቸውን ፈተው ሕክምናው በጣም አሽሏቸው ጠውልጎ የነበረ አካላታቸው ጠል እንዳገኘ የድርቅ ተክል ለምልሞና ሕይወት አግኝቶ ስላያቸው ደስ አለው። በርትተው አደሩ አባቴ አለ። ከሞት ቀምታችሁ እንዳስቀራችሁኝ ቆጥረዋለሁ። አይ ምን አደረግንና ራቱን እንኳ ሳይበሉ ጦም አደሩ። አይ በጊዜ ብዙ በልቼ ነበር አሉ አባ። ባለቤቷ ወተት ልታመጣላቸው ሄዳ ሳለች ሳትመለስ ተሻምተው አፋቸው ሞልቶ ማላመጥ እስኪያቅታቸው እየጎረሱ የዋጡት ትልልቅ ጉርሻ ትዝ ስላላቸው ሳቅ መጥቶባቸው ወዲያው ምሳ ደረሰ ተባለ። ምሳ ላይ ይሁን ምሽቱና እንግዳው እየተጫወቱ ሲበሉ ይገርማል
ትናንት እግዚአብሔር እሱን ባያወርድልኝ እዚያው በተቀመጥኩበት መሽቶ እንደ ከትናንት ወዲያ ሌሊት አራዊት ከበው ይበሉኝ ነበር። አሉ አባ ዓለም ለምኔ ከትናንት ወዲያ ሌሊት አውሬ ከበው በላሁ አለ ይሁን እየሳቀ። ምሽቱም አባም ከት ብለው ሳቁና መብላትስ አልበሉኝም ከበውኝ ነበር። እንዴት? ምን አውሬ ነው? አለ ይሁን። ከዚያም መጀመሪያ ነብር በኋላ አንበሳ የመጡበትን እና የሄዱበትን እሳቸው እንዴት እንደወጡ ሳያውቁት ዛፍ ላይ የተገኙበትን አንበሳው እሳቸውን ፍለጋ የወጡበትን ዛፍ ስር አንቆ ሲጠብቅ ያደረበትን ጠዋት በቀፎ አውራጆች እርዳታ የወረዱበትን ሁኔታና ቀፎ አውራጆች የዋሉላቸውን ውለታ ሁሉ አንድ ሳያስቀሩ ዘርዝረው ሲተርኩ ባልና ሚስቱ መብላታቸውን ትተው አፋቸውንም አይናቸውንም በሰፊው ከፍተው ሲሰሙ ቆዩና ቤታቸው በእንግዳ ስም የመጡት መነኩሴ ያለ ጥርጥር ጻድቅ መሆናቸውን አምነው በደስታም በመገረመም አይን ተጠቃቀሱ። አንበሳ የቅዱስ ገብርኤል ምሳሌ ነው አለች በዛብሽ። አዎ ቅዱስ ገብርኤል እንዲጠብቆ ልኮት ነው። አንበሳው ባደርስሎ ነብሩ ይበላው ነበር አለ ባሏ። ዛፉ ላይ ሳልወጣ ቢደርስብኝ አንበሳው አይበላኝም ኖሯል? አይበላው። እዚህ እኛ ሀገር አንበሳ የገብርኤል መልአክተኛ ነው ይባላል። ታዲያ ለምን ያን ያክል ጎምዥቶ መሬት እየፎገረ ድንጋይ እየፈነቀለ ሲያገሳና የወጣሁበትን ዛፍ ስር አንቆ ይዞ ሲጨነቅ አደረ? ነብሩ ተመልሶ እንዳይበላው ሲጠብቆ ለማደር ነው። እሱ እዚያ ተቀምጦ ሲጠብቆ ባያድር ነብር ዛፍ መውጣት ስለሚችል ተመልሶ ይበላው ነበር። አባ ዓለም ለምኔ ማመኑም አለማመኑም ቸግሯቸው ዝም ብለው እያሰላሰሉ መብላቸውን እንደገና ሲጀምሩ ገብርኤል በለተቀኑ ታምራት ነው የሰራለው፣ የሚጣፍ ነው። እኔንም ትናንት በዚያ መንገድ ያመጣኝ ገብርኤል ነው። እንዴ? አሉ አባ። ሰዎች አቋራጭ ነው ሲሉ ሰማለሁ እንጂ ከትናንት በቀር በዚያ መንገድ ሄጄ አላውቅም። ትናንት የዲማን መንገድ ሲሄድ ውዬ ደክሞኝ ሳለ ደህና በበቅሎ ተቀምጬ የምመጣበትንና የማውቀውን ትቼ መንገዱን ለማየት ስል በዚያ በኩል መጣ። እንግዲህ ሲደክመኝ በበቅሎ የምመጣበትን አስትቶ በእግሬ የምመጣበትን ያስመረጠኝ ገብርኤል ነው። ዲማ ዘመድ ወይም ወዳጅ አሉ? ኧረ የለኝም። እንዲያው እዚያ አንድ ደርሶ የማያውቅ ታምር ነገር ደረሰ ተብሎ ተወርቶ ሰው ሁሉ ሲሄድ ጊዜ እኔም መስተሄጀ ጉዱን አይችልም መለስ ብዬ ሄድኩ። ምን ታምር ነገር ደረሰ? ክፉ ነው በጎ? አይ ከክፉም ክፉ አባቴ። እንዴ? ምን አሉ መነኩሴው የጎረሱት ባፋቸው እንዳለ ማላመጣቸውን አቋርጠው። ፊት አውራሪ መሸሻ የሚባሉ ትልቅ ሰው አንድ የደረሰች ቆንጆ ልጅ ነበረቻቸው። ያችን ልጅ ፊት አውራሪ ታፈረ ድንበሩ አይተዋት ሰርጉ ሲደገስ ሬሳዬን ትድሩ እንደሆነ ነው እንጂ በሕይወቴ እያለሁ ከምወደው ሰው በቀር ሌላ አላገባም እያለቻቸው መላዋን መስሏቸው ዝም ብለው ድግሳቸውን አሰናድተው ጨርሰው የጎጃም መኳንንት አንድ ሳይቀር ተጠርቶ ሳምንት ሙሉ ከተዘፈነ በኋላ የሆማ ዕለት ሌሊቱን ሰው ሁሉ እየበላ እየጠጣ ሲዘፍን እሷ እንደፈከረችው ከቤት በራ እመሙላድ ገደል ወድቃ አጥንቷ እንኳ ለምልክት ሳይገኝ ቀር። አይ አባት እናቷ ሰዎች አይሆኑም፣ ጸጠት ይገድላቸዋል አሉ አባ የጎረሱትን ባፋቸው እንደያዙ። ጎጃምን እግዚኦ ያሰኘውም የአባትና የእናቷ ነው። እንዴት? አባቷም እናቷም መጥፋቷን ሲሰሙ እብድ ሆነው በገደል እየወደቁ ሞተው አንድ ላይ ተቀበሩ ሲል ይሁን አሉ መነኩሴው ጮኸው። ወዲያው ባፋቸው ይዘውት የቆየው እህል ያለ መንገዱ ሄዶ ትንስ ላላቸው ትንፋሽ አጥተው ወዲያው እያሳላቸው አይኖቻቸው ፍጥጥ ብለው ላባቸው ከእንባቸው ጋር ተደባልቆ በፊታቸው እየጎረፈ ሲጨነቁ ይሁንና ምሽቱ ደንግጠው የሚያደርጉት ቅጡ ጠፋቸው። ዋ ዋ ቶሎ ውሃ ይጠጡበት አባቴ
አለይሁን ውሃ እንዴት እንደሚጠጣ ለማሳየት እጁን ጨብጦ ባፉ ለግቦ አፍንጫውን ይዘው ወደ ውስጥ ይተንፍሱ አለች በዛብሽ። እሷም አፍንጫዋን ይዛ መነኩሴው አፍንጫ መያዝ እንደማያውቅ ሁሉ ለማሳየት። ነገር ግን የይሁንም ሆነ የምሽቱ መድኃኒት ለጊዜው በማሻል ፈንታ አባሰባቸውና መነኩሴው ወድቀው ይንፈራፈሩ ጀመሩ። እስቲ ቀና አድርገን እንያዝና ጀርባቸውን ቀስ ብለን መታመት አድርገው አለች በዛብሽ ወዲያ ወዲህ እየተርበተበተች። እውነትም ተጋግዘው ቀና አድርገው ይዘው ይሁን በደበሏቸው ላይ ጀርባቸውን መታመታ ሲያደርግ እየተሻላቸው ሄደ። ዋ አሉ አባ በሳሉ መካከል እንባቸውንም ላባቸውንም እየተራረጉ። ውሃ ደጋግመው ሲውጡ ትንታው ተዋቸው። ነገር ግን ትንታው ሲሄድ በሱ እግር ስርቅታ ተተካ። ስርቅታው ከምሳ ጊዜ ጀምሮ እንዲሁ ሳያቋርጥ ውሎባቸው በምሽቱ ላይ አባ ለምለምኔ ደከሙ። ይሁንና ባለቤቱ የስርቅታ መድኃኒት ነው የሚባለውን ነገር ሁሉ ሞክረው ስለተሸነፉ ግራ ገብቷቸው እየወጡ እየገቡ ሲጨነቁ አሉ። ምን ነው እግዚአብሔር መከራቸውን እንዲያበዛባቸው አለችው በዛብሽ። ጻድቃን ስለሆኑ ነው። ጻድቃን የሆነ ሁሉ ተፈታታኙ ብዙ ነው አለ ባሏ። እሱስ እውነት ነው። የትናንቱ ታምራት ሁሉ የጻድቃን ስራ ነው። እግዚአብሔር ከዚያ አውጥቶ እዚህ ለክፉ ይሰጣቸው ይሆን? አረ ባፈው አይውላየ ምን አባት ይልበል። ደከሙኮ እንዲህ ካደረባቸው አይተርፉ። ይተዋቸው ይሆናል። አሁን እኮ እንደመጀመሪያው ቶሎ ቶሎ አያፍቃቸውም። እስቲ እንዳፍሽ አድርግልን ከተፈርዶ እንድንድን። ከምን ተፈርዶ? እግዚአብሔር ያርገውና ቤታችን ቢሞቱ ሰው ምን ይላል? ጻድቃን ከሩቅ መጥቶ ቤቱ የሞተበት ሰው ይመሰገናል እንጂ ምን ተፈርዶ ያገኘዋል? እግዚአብሔር ክፉ ያምጣ እንጂ እኛ ምንም ተፈርዶ የለብን። እሱስ እውነትሽን ነው። ነገር ግን ደህና ሆነው መርቀውን ቢሄዱ ነበር መልካሙ አለና ይሁን አንገቱን ደፋ አድርጎ መሬት መሬት ሲመለከት፣ አንድ ነገር አሰብኩ እስቲ እንሞክረው አለች ሚስቱ። ከዚያ ያሰበችውን ነገረችውና ተመካክረው ወደ መነኩሴው ሄዱ። አባ ዓለም ለምኔ ከቀድሞ የባሰ ቶሎ ቶሎ እያፋቃቸው እንባቸው ማገጃውን እንደናደ የቦይ ውሃ ዘቅዝቆ እየፈሰሰ እጆቻቸውንና እግሮቻቸውን መሰብሰብ ተስኗቸው ደክሟቸው ነበር። ትንሽ አልተሻለው አለ ይሁን ሲገባ። መነኩሴው ራሳቸውን ነቀነቁ አልተሻለኝም ለማለት። ትንሽ ወተት ልስጦ አለች በዛብሽ። አባ አሁንም ራሳቸውን ነቀነቁ። አይ ነብር ነብር አለችና በዛብሽ ጮሃ ወደ አንድ ወገን ስትሮጥ አንበሳ አንበሳ ብሎ ጮሆ ይሁን ተከትሏት ሮጠ። ወዲያው በሽተኛው መነኩሴ መጠጊያ ተደግፈው ከተጋደሙበት እንዴት እንደተነሱ ሳያውቁት ይሁንን ተከትለው ይሮጡ ጀመር። ይሁን በፈቃዱ መነኩሴውን በአንድ እጁ ምሽቱን በሌላው ይዞ እየሮጠ ሄዶ ከአንድ የሳር ክምር ጀርባ ተሸሸጉ። አባ ዓለም ለምኔ በባልና ምሽቱ መካከል ከድርቆሽ ክምር ኋላ እንደተሸሸጉ አንበሳው መጥቶ ሲይዛቸው እንዳያዩ አይኖቻቸውን ጨፍነው ከግር እስከ ራሳቸው ሰውነታቸው ሁሉ ስቅቅ ብሎ ካሁን አሁን ያዘኝ እያሉ ሲጠባበቁ፣ አትንቀሳቀሱ ትንፋሻችሁንም አጥፉ አለ ይሁን ቀስ ብሎ። እሺ እሺ አሉ አባና ምሽቱ በጣም ቀስ ብለው። እንዲህ ሁሉም እንደሞቱ ሁሉ ትንፋሻቸውን አጥፍተው ትንሽ ከቆዩ በኋላ እስቲ ወጥቼ ልይ አለ ይሁን ትንሽ ቀና ብሎ። የለም አውሬዎች ይጣሉዎታል አሉ አባ እጁን አጥብቀው ይዘው። አይ እኒያክል አይቆዩም ሄደው ይሆናል
علنا يون قص بلو تنستو ود بيتو براف يدو كزيام يبيتو نزوري عيتو سيملس يلوم هدوال على تنش فرطم بلو عين ملسهم قالوا أبا سرات الباتشو استقبتو يانقدقاتشو يلوم عندك ذيك هدو عين ملسهم فاق أمكو عبراتشو هدى السم عندك ذيك هدى عين ملسهم قالك بذاب بش السوام من دبالوا فرطم بلا بعدنا مشتو بدس تافيد السبساتشو يتهايو سيسكو መነኩሴው በሳቸው ፍራትና መንቀጥቀጥ የሚስቁ መስሏቸው በበኩላቸው የፍረት ፍርጥም ታፈርጥም አሉና አንገታቸውን ደፋ አድርገው ዝም አሉ። በዛብሽና እኔ የሳቅንበት ጠፍቶ ተቸገሩ መሰለኝ አለይሁን አባን ግራስ ገባቸው ተመልክቶ አይ አንበሳውን ፈርቼ ምናልባት ሳይታወቀኝ የሚያስቅ ነገር አድርጌ ይሆን ይያልኩ ሳስብ ነበር መቼም ከንግዲህ ወዲያ አንበሳ እንኳንስ በአካል መጥቶብኝ ስሙ ብቻ ሲያስፈራኝ ኖራል። የበዛብሽ አንበሳ ነው እንጂ የእግዚአብሔር አንበሳ እኮ አልመጣም። እንዴት? አሉ አባ እንደገና እንደመደንገጥ ብለው። ፋቅ ሲደነግጡ ስለሚለቅ ማስደንገጫ አተን ስንፈልጉለን በመጨረሻ በዛብሽ የፈጠረቻቸው አንበሳና ነብር ናቸው እንጂ የውነተኞቹ አንበሳና ነብርስ አልመጡም ነበር። አባ ዓለም ለምኔ ከነገሩ ምልክ ባልና ምሽቱ እሳቸውን ለመርዳት በተጨነቁት ጭንቀት ልባቸው መነካቱን አጉልቶ የሚያሳይ የቅርታ ፈገግታ ፈገግ ብለው እንደገና አንገታቸውን ደፉ። ያንለት ማታ እራት ላይ እንግዳው መነኩሴ መብላቱም መጫወቱም አልጥማቸው ስላለ ሁሉንም ተተው ወደ ምኝታቸው መሄድ ፈለጉ። ይሁንና ምሽቱ ግን በእንግዳስም እግዚአብሔር ወደ ቤታቸው ለላካቸው መላእክተኛው ባደረጉት ሁሉ አገልግሎት ደስ ብሏቸው እየተጫወቱ እንዲበሉ አጥብቀው ለመኗቸው። አሁን እግዚአብሔር ይመስገን ፋቁም ትቶታል እየተጫወቱ ትንሽ ቢበሉ ምን አለ አለች በዛብሽ። ፋቁ ልቤን አቁስሎኝ ሄዶ ወጡን ፈራውት ወዲያውም አደከመኝ ስለዚህ ማረፍ ይሻለኝ እንደሆን ብዬ ነው። ባልጫ ተልባ ትንሽ በልተው ወተት ይጠጡ ያለዚያ ቢተኙ ምንቅልፍ አይወስዶ አለች ባለቤቷ የውነተኛ ጭንቀቷ ፊቷ ላይ ወለል ብሎ እየታየ። እሺ አሉ አባ ምንም እንኳን መብላት ባያምራቸው ያስተናጋጆቻቸውን ጭንቀት ስላዩ እነሱን ደስ ለማሰኘት በጣም አስቸገርኳችሁ አሉ መነኩሴው። ትንሽ እንጀራ ባልጫ ተልባ በልተው አንድ ዋንጫ ወተት ከጠጡ በኋላ አረ እንኳን እግዚአብሔር ገብርኤል ፊቱን መለሰልዎ እንጂ የኛ ችግርስንም አይደል አለ ይሁን። እንዴት ምንም አይደል ያው ትናንት ከተገናኘን ጀምሮ እህል እንኳን አርፋችሁ የምትቀምሱበት ጊዜ አሳጣዋችሁ በዚህ ሐሳብ አይግባው ምንም አይደል ቀድሜ ጎደለ ቢኖር አሁንን ሞላዋለን። እንዲያውም እኔስ ለበዛብሽ አልነገርኳትም እንጂ የትንታና የፋቅ በሽታ የመጣቦ እኔ ይሁን ብዬ በምስጢር ራሴ ነው ቅሽ ነበር። እርሶ እንዴት አድርገው መቼስ ሰው ሲጨንቀው ማስበው አለ በፊት አውራሪ መሸሻ ቤት ደረሰው ስነግሮ ወዲያው ደንግጠው ትንስ ይሎ ጊዜ ድንገት መጀመ የሰው ስርና ቅንጫፍ ብዙ በመሆኑ ዝምድና አይኑሮ አይኑሮስ ሐላውቅ ስለተናገርኩ አስቀድሜ እሱን ከየት እንደመጡና ከመዋቾቹ ጋር ውቂያ እንዳለው ሳላጣራ ምን አስለፈለፈኝ እየጠጠተኝ አይ ከመዋቾቹስ እንኳን ዝምድና ሊኖረኝ አገራቸውን ዲማንም በስም ካልሆነ መልኩን አላውቀው። ነገሩ ግን በጣም የሚያሳዝንና የሚያስደነግጥ ነው። ነገሩማ የሚያሳዝንና የሚያስደነግጥ ብቻ ነው የማይረሳ መተረቻ ሆኖ የሚኖር ነው እንጂ። መቼስ ልጅቱ እጅግ የምታምር ቡቃያ ነበረች አሉ። የሚያውቋት ሰዎች የመልኳን የጠባይዋን በዚያ ላይ ማን እንዳያት እንጃ ብቻ በመሙላድ ገደል መግባቱ አርግቶ ሆኖ ነበር ለቅሶ ላይ ሲወራ የዋለ።
አው የሚያሳዝን ነው አሉ አባ አሳባቸው ሲያጥቷቸው በፊታውራሪ መሸሻ ቤት የደረሰውን መከራ ሊያይ ሲሄድ የማያዩ አይኖቻቸውን ቦዘስ አድርገው ፊት ለፊት ተክለው ልጅቱስ አለ ይሁን ትንሽ ዝም ብሎ ቆይቶ ልጅቱስ ያንለት ገደል ገብታ ባትሞትም ከእንግዲህ ወዲህ አይሞተች ናት እንዴት አሉ አባ አይኖቻቸውን ከተከሉበት ወደ ይሁን መለስ አድርገው ምን ያባቴ እናቱ አደም በየሄደችበት እየተከተለ ሲጮህባት ረፍት ታገኛለች ብለው ነው እውነቱን ነው ረፍት አታገኝም አሉ አባ አይኖቻቸውን እንደገና ወደ መሬት መልሰው እንደ ተወራው ካልሞተችስ ከሁሉም ማዘን የሚገባው ለሷ ነው አለች በዛብሽ እንዴት አለ ባሏ እናትና አባቷስ ሳይሰቃዩ ባንድ ጊዜ ሞቱ እሷን ግን አሁን እንዳልከው በሷ ምክንያት የፈሰሰው ደማቸው ውቃቢያቸው በሄደችበት ሁሉ ተቆራኝቶ እየከሰሰ እየወቀሰ ሲያሰቃያት ይኖርና በመጨረሻው ያሳብዶ ወይ አንድ ነገር አድርጎ የማይቀረውን ሞት ይገድላት ታዲያ ለእንደዚህ ያለች ያልታዘነ ለማን ይታዘና አዎ በጣም ታሳዝናለች እንግዲህ ለሄድና ለረፍ አሉ መነኩሴው የይሁንን መልስ ሳይሰሙ ወደ መኝታቸው ለመሄድ ቸኩለው ይሄዱ አባቴ ይሄዱ ደክሞኛል ረፍ ሲሉ እንደገና በወሬ ጠመድ ነው አለ ይሁን ለመሰናበት እሱም ምሽቱም ተነስተው አባ ዓለም ለምኔ አራት ቀን ይሁን በፈቃዱ ቤት ሲያገግሙ ሰንብተው በአምስተኛው ወደ መንደር ሄዶ ከቆየበት ሲመለስ የምስራች አባቴ አላቸው ምስር ይብሉ ምን የምስራች የሚያሰኝ ነገር ተገኘ አዲስ አበባ በበቅሎ የሚያደርሰው ነጋዴ ተገኘ ለትርፍ ሳይሆን ለበቅሎ አሳር መግዣ የሚሆን ትንሽ ገንዘብ ይሰጡታል ገንዘብ አለ ስንት ሁለት ቢበዛ 3 ብር ከዚህ አይበልጥም አይ ከ3 ብር ካልበለጠ ለቁምስና መቀበያ ከያስኩት አጉድዬ ከፍላለሁ ግድ የለም ቁምስና አለ ይሁን ምሽቱን እያየ መነኩሴው አዲስ አበባ ሄደው የሚሾሙትን ሹመት ስሙ ጠፍቶት ሳይነግራት ቀርቶ ስለነበረ ድንገት ስለተገኘ ደስ ብሎት ቁምስና አለች ምሽቱም ባሏ ያለውን ደግማ ቁምስና አሉ አባ ትንሽ ፍርጥም ብለው አባ ዓለም ለምኔ ከነጋዴ ጋር አዲስ አበባ ሲደርሱ በጳጳሱ ግቢ እንውሰድ ወይስ ሌላ ማረፊያ አለው አባቴ አለ ነጋዴው የማያስቸግራችሁ ከሆነስ መጀመሪያ ሩፋኤል ብደርስ ወድ ነበር እንዲያውም ይቀናናል እንጂ ሰፈራችን ሩፋኤል አጠገብ ጉለሌ ስለሆነ ከአባታችን ግቢ ሩፋኤል ይቀርበናል እንግዲያውስ ሩፋኤል ቤተክርስቲያን እንድደርስ ያድርጉኝ ባኩ ሩፋኤል ደርሰው ከበቅሎ ሲወርዱ 3 ብር አውጥተው ለነጋዴው ያሳዩ ልጨምር ወይስ ይበቃል ሌላውን ትቼ ለበቅሎዋ ማለቴ ነው አሉ አባ ሌላ ደግሞ ምን አለ አባቴ አይ ከጎጃም እስከዚህ እኔን ደስ እንዲለኝ እኔን እንዲመቸኝ ሲቸገሩ የመጡት የልብን ራዮ ብቻ አዞ ሲያደርጉልኝ የመጡት ልቆጥረውም ልረሳውም የማልችል ብዙ ችሮታና እርዳታ እሱን ሁሉ ትቼ ለበቅሎዋ ብቻ ማለቴ ነው ሌላውን በገንዘብ መገመት የእውነተኛ ዋጋውን ማርከስ ይሆናል አይ ለበቅሎዋም ይሁን ለሌላው ቡራኪውን ብቻ አባቴ ገንዘብ አልፈልግም ይሄንንም እሱንም ይህንስ ባኮ ይቀበሉኝ ለበቅሎዋ ሳር ነው እንጂ ለርሶ እኮ አይደለም የመነኩሴ ቡራኪው ያተርፋል ገንዘቡ ግን ያከስራል ስለዚህ ነጋዴ ነኝና ማትረፍ እንጂ መክሰር አልፈልግም ቡራኬውን እግዚአብሔር ወረቶን ያለምልመው ወልግዴ እርዳታ በሚሰጡበት እንጂ በሚቀበሉበት ሁኔታ አቆሞ አሉ አባ ነጋዴውን ሲሰናበቱ
ስለ ደግነቱ ለልባቸው የተሰማው ከፍተኛ አድንቆት በፊታቸው ወለል ብሎ እየታየ ደጀ ሰላሙን ሲገቡ ግዜው 11 ሰዓት ግድም ስለነበረ የቤተ ክርስቲያኑ በሮች ሁሉ ተዘግተው በደረጃው ዙሪያ ጥምድ ጥምድ እየሆኑ ከተቀመጡት እርግቦች በቀር የሰው ምልክት አይታይ የወፍ ጫጫታ ይሁን የነፋስ ሽውሽውታ አይሰማ እዚያ በቤተ እግዚአብሔሩ አደባባይ ላይ የተጫነው የዝምታ የጭልታ የጸጥታ ግርማ ያስፈራል፣ ልብ ያረዳል። አባ ዓለም ለምኔ የእርምጃቸውንና በኃይል የሚመታ ልባቸውን ድምፅ ብቻ እየሰሙ በቤተ ክርስቲያኑ ላይ ያለውን መስቀል በዓይናቸው በመስቀሉ ላይ የተሰቀለውን በዓይናቸው እየተመለከቱ ቀስ እያሉ ሄደው በምዕራብ በር ፊት ለፊት ደረጃው ስር ሲደርሱ እያለቀሱ በግንባራቸው ተደፉ። አሉ አባ አንድ ጊዜ ቀና ብለው ፊታቸው የቆመውን ሰው አዩና፣ እዚህ የሚፈልጉት ነገር አለ? ምናልባት ለረዳው ይችል እንደሆነ አለ ሰውየው መነኩሴው ፊት ደረጃው ላይ ተቀመጠና፣ ቅኔ ለመማር ነው የመጣው፣ ቅኔ ቤቱን ቢያሳዩኝ አሉ አባ አፋቸው እየፈራ። ቅኔ ቤት ውስጥ እዚያ ታች ነው፣ ቅኔ አስተማሪው የለም እንጂ አለ ደብተራ መንበሩ በፈንታው መሬት መሬት እያየ። ወዴት ሄዱ? የመንን ወይስ ወንበዴ ገድሎ ሸሽጎ ይቅበረው ማን ያውቃል? እኛም የምናደርገው ቅጡ ጠፍቶን ዝም ብለን ተቀምጠናል። መሪጌታ በዛብህ ትልቅልቅ ነበር፣ ደብራችንንም አስከብሮ ትልቅ አድርጎልን ነበር። ሰብሰ ይቀድሶ ለመካን እንደሚለው ደብራችን በሱ ምክንያት ትልቅ ሆኖ ነበር። አሁን ያ ሁሉ ትልቅነት ከሱ ጋር አብሮ ጠፋ አለና ደብተራ መንበሩ ከመነኩሴው ምንም መልስ ሲያጣ ጊዜ አይኑን ወደ እሳቸው መለስ ቢያደርግ ዝም ብለው መሬት መሬት እየተመለከቱ ግንባራቸውም ፊታቸውም ቁጥር ፈታ ሲል አየ። ስለዚህ ቅኔ ቤቱ አሁን ወና ነው፣ ማንም የለበትም። ለዛሬ ማደሪያ የለው እንደሆነ የቤት ይደሩ አለ ቀጠለና፣ መልስ የለም። አባቴ ሰሙኝ? አሁንም መልስ የለም። አባ ምን በሷ ምክንያት የፈሰሰው የእናት አባቷ ደም በሄደችበት ረፍት ይሰጣታል ብለህ ነው? አሉ አባ አይኖቻቸውን ከመሬት ሳይነቅሉ ግንባራቸውም ፊታቸውም ቁጥር ፈታ እያለ። አባቴ ደህና አይደሉም? አለ ደብተራ መንበሩ ከተቀመጠበት ደንግጦ ተነስቶ የመነኩሴውን ክንድ ይዞ እየነቀነቀ፣ ደህና ነኝ አሉ አይኖቻቸውን መላልሰው አርገብግበው። ቅኔ ቤቱ ሰው የለበትም ወና ነውና የዛሬን እኔ ቤት ይደሩ ስሎ ሌላ ሲናገሩ ጊዜ እኮ ያመመው መስሎኝ ነው። የለም ደህና ነኝ። የእነሱ እንግዲያስ ወደ ቤት እንሂድ። የለም እግዚአብሔር ይስጥልኝ፣ ደጀ ሰላም አድራለሁ። ቤት እኮ የእግዚአብሔር ነው ባኮ። ይነሱ ደጀ ሰላም ውስጥ የእግዚአብሔር አይደል? ቢሆንም ቤት ካልታጣ ደጀ ሰላም አይታደርም ብዬ ነው። እግዚአብሔር ለእኔ ያዘዘው ቤት አይደለም ደጀ ሰላም ነው። እንግዲያስ ማታ አራት አትዤ ደጀ ሰላም መምጣቴ ምንም ቢሆን አይቀርምና አደራው በእግዚአብሔር እንዳይገፉኝ አለና ትቷቸው ሄደ። ነገር ግን ማታ ራት አስይዞ ቢሄድ አባ ዓለም ለምኔን ደጀ ሰላም አላገኛቸውም፣ ጠፉ።